ጤና ይስጥልን ተመልካቾቻችን። ይህ ከኢትዮ ኖርዌይ ቲቪ በሳምንት አንድ ጊዜ የተዘጋጀ የሚቀርብላችሁ የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናውን እንደሚከተለው አሰማችኋለሁ። ኢትዮጵያውያን በኖርዌይ የጋራ ውይይት አካሄዱ። በመቀሌ 5 የዩኒቨርሲቲ ተማሪዎች መገደላቸውንና ሌሎችንም ዘገባዎች ይዘናል። መልካም ጊዜ። የኢትዮጵያውያን የጋራ መድረክ በኖርዌይ ህዝባዊ ውይይት አካሄደ። የውይይቱ ዋና አጀንዳ እንዴት በጋራ አብረን መስራት እንችላለን የሚል ነበር። በተለይ አሁን አገራችን ስላለችበት አስቸጋሪ ሁኔታ በሰፊው ውይይት ተካሂዷል። ስለ ፎረሙ አላማና ወደፊት ምን መስራት እንዳሰበም ገለጻ ተደርጓል። በጋራ መስራት ጥራትና ብቃት ያለው አገልግሎት ለመስጠት ወሳኝ የመሆኑም ተገልጿል። በኖርዌይ በርካታ በትውልደ ኢትዮጵያውያን የተቋቋሙ በርካታ ተቋማትና ከ8500 በላይ ትውልደ ኢትዮጵያውያን ይገኛሉ። ይህንን ኃይል በማስተባበር ኖርዌይ በኢትዮጵያ ለሚካሄደው የዲሞክራሲ ግንባታ ግብግብ መልካም አስተዋጽኦ እንድታበረክት ጫና መፍጠር እንዲቻል ፎረሙ ብዙ መስራት ይጠበቅበታል ሲሉ ተሳታፊዎች ሐሳባቸውን አቅርበዋል። ውይይቱ የተካሄደው ኦክቶበር 14 2016 ነው። የኖርዌይ መንግስት በኢትዮጵያ ውስጥ ለተከሰተው ሰብአዊ መብት ጥሰት ለሰብአዊ መብት ጥበቃ የገባውን ቃል እንዲጠብቅ ሲሉ አቶ ለማ ደስታ ጠየቁ። አቶ ለማ ደስታ ጥያቄያቸውን ለኖርዌይ የውጭ ጉዳይ ሚኒስቴር በርግ ብረንድ አቀርበዋል። ለኖርዌይ መንግስት የቀረበውን ጥያቄ ዳግንስ ኤቤስ በድረገጹ አውጥቶታል። ላለፈው አንድ አመት በአማራ፣ ኦሮሞና ኮንሶ ህዝባዊ ተቃውሞ ተከስቷል። በአሁኑ ሰዓት ይዘቱን በማስፋት አብዛኛውን የሀገሪቱን ክፍል ሸፍኗል። ምን ያህል ሰው እንደሞተ በትክክል አይታወቅም። በሶሻል ሚዲያዎች የተገደሉ ልጆችና የሚያለቅሱ እናቶች በብዛት ይታያሉ። የኖርዌይና ሌሎች የምዕራብ ሚዲያዎች ብዙ ትኩረት ባይሰጡትም ሁኔታው እየተባባሰ ነው። ኦክቶበር 2 አሰቃቂው የኢሬቻ ድርጊት በቢሾፍቱ ከተማ ተፈጸመ። ኦክቶበር 8 የአስቸኳይ ጊዜ አዋጅ ወጣ። ኢንተርኔትና አጠቃላይ ሶሻል ሚዲያዎች ተዘጉ። ይህ ማለት አገሪቱ ለዓለም ማህበረሰብና ሚዲያ ዝግ ሆነች ማለት ነው። በአገሪቱ ውስጥ ምን እየተፈጸመ እንዳለ አይታወቅም። ብዙ ህገወጥ ስራዎች ይሰራሉ ብዬ እፈራለሁ። ለእርሶና ለጠቅላይ ሚኒስቴር አና ሶልበርግ ስለ ሁኔታው ከጻፍኩላችሁ ረጅም ጊዜ አይደለም። የኖርዌይ መንግስት ሁኔታውን በዝምታ መመልከቱ ግልጽ አይደለም። ባለፈው አመት የኖርዌይ መንግስት ፓርላማ ያነሳውን የሰብአዊ መብት አጀንዳ አስተናግዷል። ሁለተኛው አገሬ የሆነችው ኖርዌይ በዓለም ዙሪያ ስለምታበረክተው የልማትና ሌሎች ችግሮችን የመፍታት ስራ አጠናክራ ትቀጥላለች ብዬ አምናለሁ። እንደ ኖርዌይ ኗሪ ኢትዮጵያዊነቴ ኖርዌይ በኢትዮጵያ ውስጥ የሚከሰተውን ሰብአዊ መብት ጥሰት በመቃወም የኖርዌይ መንግስት ለሰብአዊ መብት ጥበቃ የገባውን ቃል እንዲጠብቅ አሳስባለሁ። ይህ የሚፈጸመው እንዴትና መቼ ነው ሲሉ አቶ ለማ ደስታ የውጭ ጉዳይ ሚኒስቴር በርግ ብረንደንን ሞግተዋል። አቶ ለማ ደስታ በኖርዌይ አገር የሚኖሩ ትውልደ ኢትዮጵያዊ ሲሆኑ ለሰብአዊ መብትና በሃይማኖት ጉዳዮች ዙሪያ በሚደረጉ እንቅስቃሴ ይታወቃሉ። እንዲሁም የኖርዌይ የክርስቲያን መምሪያ መስሪያ ቤት ሰራተኛ ናቸው። የኖርዌይ መንግስት ቴሌቪዥን ጣቢያ የሆነው ኤንአርኮ በኢትዮጵያ ያለውን ህዝባዊ መብት ረገጣ የሚያሳይ ዘገባ አቀረበ። ኤንአርኮ ዘገባውን ያቀረበው በኖርዌጂያን ቋንቋ ነው። ዘገባው ኢትዮጵያ ውስጥ ከፍተኛ ሰብአዊ መብት ረገጣ መኖሩንም አሳይቷል። በተለይ በኢሬቻ በዓልና አዲስ አበባ ላይ ሰላማዊ ሰልፍ ለማድረግ በሞከሩ ወጣቶች ላይ የመንግስት ወታደሮች ያካሄዱትን ሰዎችን የመግደልና ማሰቃየት እርምጃ በሰፊው አሳይቷል። ችግሩን እየፈጠሩ ያሉት የሀገሪቱን 6% ብቻ ከሚሸፍኑት ከአናሳ የትግራይ ብሔር የመጡ ጥቂት አምባገነኖች መሆናቸውን ዘገባው አሳይቷል። የሀገሪቷን ከ65% በላይ የሚሸፍኑት የአማራና ኦሮሞ ህዝብ መንግስት ላይ አልገዛም የሚል እምቢተኝነት ማቅረቡንም አብራርተዋል። ኢትዮጵያ ውስጥ በሚደርስባቸው ችግር ምክንያት በርካታ ኢትዮጵያውያን ወደ ኬንያ እየተሰደዱ መሆኑንም ሪፖርቱ አሳይቷል።
ስደተኞችም ወደ ኢትዮጵያ መመለስ ስለማይፈልጉና ወደ ኢትዮጵያ ከመመለስ ሞትን እንደሚመርጡ ተናግረዋል። ገራልድ ፎርክፎርድ ከኖርዌይ አምነስቲ የኢትዮጵያ መንግስት መረጃዎችን እንደሚያፈን ሆኖም እስካሁን ባለው ሪፖርት ከ400 እስከ 500 ሰዎች መገደላቸውን አስረድቷል። አንጌላ መርከል ለኢትዮጵያ መንግስት ራሱን እንዲያስተካክል ያስተላለፈችውን ማሳሰቢያ ገራልድ አድንቀዋል። ሪፖርቱ የቀረበው ኦክቶበር 11 2016 ነው። በሰሜን ጎንደር በህወሓት ሰራዊት መካከልና በነጻነት ኃይሎች መካከል የሚካሄደው ጦርነት ቀጥሏል። ኦክቶበር 11 2016 የነጻነት ታጋዮች ከ50 በላይ የመንግስት ወታደሮችን መግደላቸውን አስታውቀዋል። ከ30 በላይ መቁሰላቸውም ተነግሯል። ከነጻነት ታጋዮች በኩል 2 ሞተዋል። ከነዚህ ውስጥ ታጋይ አርበኛ አበራ ጎባው ማረፋቸውንም ተዘግቧል። ጦርነቱ በላይና ታች አርማጭሆ ተጠናክሮ ቀጥሏል። በርካታ ወታደሮች እጅ መስጠታቸውና ሌሎች አንዋጋም ማለታቸውም ታውቋል። ይሁን እንጂ የትግራይ ልዩ ኃይል ህገ መንግስቱን በመጣስ የመከላከያ ዩኒፎርም ለብሶ አማራ ክልል በመግባት እየተዋጋ ነው። በመቀሌ ዩኒቨርሲቲ 5 የአማራ ተወላጅ ተማሪዎች መገደላቸውን ቤተ አማራ ዘገበ። የተገደሉት 5ቱ ተማሪዎች በዚህ አመት ተመራቂዎች ነበሩ። 3ቱ የጎንደርና 2ቱ ደግሞ የማክሰኝት ልጆች መሆናቸው ተገልጿል። የ3ቱ የጎንደር ልጆች በትውልድ ከተማቸው ቀብራቸው ኦክቶበር 12 2016 ተፈጽሟል። የማክሰኝት ልጆች አስከሬን ግን አልተመለሰም። የአማራ ልጆች ወደ ትግራይ ለትምህርት እንዳይሄዱ ቤተ አማራ በጥብቅ አሳስቧል። በተያያዘ ዜና የባህር ዳር ዩኒቨርሲቲ የተማሪዎች ተወካይ ስልጠና እየወሰደ መሆኑን ተገልጿል። የስልጠናው ዓላማ የሥርዓቱን ተቃዋሚ በመጠቆምና በማስያዝ ህልውናውን ማስጠበቅ ነው ተብሏል። ሪፖርቱን ለቤተ አማራ ያቀረበው የባህር ዳር ዩኒቨርሲቲ ተማሪዎች ድርጊቱ ያበሳጫቸው መሆኑንም ገልጸዋል። በዩኒቨርሲቲ ውስጥ የሚንቀሳቀሱ ሰላዮችንም ስምና ፎቶ በመላክ ለማጋለጥ ቃል ገብተዋል። ቤተ አማራ የአማራ ህዝባዊ እንቢተኝነትን በመቀስቀስ ላይ ከሚገኙ ተቋማት አንዱ ነው። ቴድሮስ አዳኖም እንግሊዘኛ የአፍ መፍቻ ቋንቋይ ነው በማለት ማጭበርበራቸው ተጋለጠ። ቴድሮስ አዳኖም ለዓለም ጤና ድርጅት ዳይሬክተርነት በሚያደርጉት ውይይት በላኩት ሲቪ ላይ እንግሊዘኛ የትውልድ ቋንቋይ ነው በማለት ለማጭበርበር ሞክረዋል። ቴድሮስ አዳኖም በ1965 አስመራ ኤርትራ መወለዳቸው ይታወቃል። በተጨማሪም ለመወዳደር ባስገቡት ፎርም ላይ እስካሁን የተፈጸሙ ወንጀል ካለ የሚለውን አይመለከተኝም ብለው አልፈውታል። ቴድሮስ አዳኖም ሰዎችን በማፈን በመግደልና በማሰቃየት የሚታወቀው የህወሓት አባል መሆናቸው ይታወቃል። ከ20 በላይ የሚሆኑ የሰብአዊ መብት ድርጅቶች ቴድሮስ አዳኖም ሰዎችን በመግደልና በማፈን የሚታወቀው የህወሓት አባል በመሆናቸው ወንጀለኛ መሆናቸውን በመጥቀስ ተቃውሞ አቅርበውባቸዋል። ቴድሮስ አዳኖም ከ6 ተወዳዳሪዎች ውስጥ ይሁኑ አይሁኑ የታወቀ ነገር አለመኖሩን ኦክቶበር 14 በድረገጹ ኢሳት ዘግቧል። የኢትዮጵያ ሴቶች መብት ማዕከል በኢትዮጵያ የሚካሄደውን በሰላማዊ ዜጎች ላይ የሚወሰደውን እርምጃና የአስቸኳይ ጊዜ አዋጅ በመቃወም መግለጫ አወጣ። በመግለጫው ላይ የሚከተሉት አበይት ነጥቦችን አስፍሯል። ይህ አዋጅ የሀገሪቷን መጻኢ ዕድል ከፍተኛ አደጋ ላይ የሚጥል፣ ህዝቡንም ለከፋ ቀውስ የሚዳርግ በመሆኑ አጥብቀን እንቃወማለን። የኢትዮጵያ ህዝብ ወይ እየደረሰብ ያለው አስከፊ የመብት ረገጣ፣ ግድያና እስራቱን ለመቋቋም አንድነት ኃይል ነው። የህዝብን የአንድነት ትግል የሚያሸንፈው ኃይል የለምና ትግላችሁን ከዋናውና ከጋራ ጠላታችሁ ጋር ብቻ በማድረግ ይህችን ክፉ ዘመን በጋራ በአንድነት በመቆም እንድትወጡት ወገናዊ ጥሪያችንን እናቀርባለን። የተቃዋሚ ኃይሎች ልዩነታችሁን አጥብባችሁ በየቀኑ በሚያልቀው እንታገልልሃለን በሚትሉትና ለተሰውለት በተዘጋጃችሁት ህዝብ ስም ከምን ጊዜውም በላይ ዛሬ በሚያጓጓችሁ መሰረታዊ ጥያቄ ላይ በማተኮር በጋራ ቆማችሁ ኢትዮጵያን ለማዳን ለህዝባችሁ እንድትደርሱለት በአንክሮ እንጠይቃለን። የተለያያችሁ ህዝባዊ ማህበራት፣ የእምነት የሃይማኖት ተቋማት፣
የእድር የእቁብ አትራፊ ያልሆናችሁ ወገናችሁን በመረዳት ያላችሁ ተቋማት ሁላችሁም የወገናችሁን እልቂት በአስቸኳይ እንዲቆምና ህዝባዊ መሰረት ያለው ሁሉም ኢትዮጵያውያንና የህብረተሰቡ አካሎች የተሳተፉበት ህዝብ የመረጠው ህዝባዊ መንግስት እንዲመሰረት የበኩላችሁን ተሳትፎ እንድታረጉ እንጠይቃለን። የዓለም አቀፍ ህብረተሰብ በተለይ የአሜሪካንና ሀያላን አገሮች በኢትዮጵያ መንግስት ላይ ያላቸውን ፖሊሲ እንድትመረምሩና የገዛ ህዝቡን በጥይት ከመጨረስ ከወያኔ ኢህአዲግ መንግስት ጋር ሳይሆን ከኢትዮጵያና ህዝቧ ጎን እንድትቆሙ አጥብቀን እንጠይቃለን ሲል ማህበሩ ኦክቶበር 14 2016 ባወጣው መግለጫ አስታውቋል። ከህወሓት የጨለማ ዘመን በኋላ የነጻነት ጸሃይ ትወለዳለች ሲሉ አቶ ሙሉቀን ገበየው መልእክት አስተላለፉ። ኢትዮጵያውያን ሆይ ዘር፣ ሃይማኖት፣ ጾታ፣ እድሜ፣ የአካል ብቃት፣ ሀብት፣ የትምህርት ደረጃ ሳንል ተባብረን ስርዓቱን መገፍተርና ፍጻሜውን ማድረስ አለብን። የመንግስት ሰራተኛ የስራ አድማ አድርገህ የወያኔን አከርካሪ አጥንት አሽመድምደው። ተማሪዎችና መምህራኖች ለሰብአዊ መብትና የዜግነት እኩልነት ተነሱ። ዲፕሎማት ሆይ ከህወሓት ሚስዮኖች አገልጋይነት ውጡና ህዝባችሁን ተቀላቀሉ። የወያኔ ወንጀልንና የክፋት አድራጎት ለዓለም አስታውቁ፣ አጋልጡ። ነጋዴዎች ሆይ እናንተን ከውድድር ሜዳ አስወጥቶ በጉልበቱ ተመክቶ በዘራፊ ካምፓኒዎች ኤፈርትና ሌሎች የተጠቀመ የአገሪቱን ንግድ ሁሉ ተቆጣጥሮ አስቸግሯችኋልና ለመብታችሁ ተነሱ። የፖሊስ ሰራዊት ሆይ አንተን የጠቀመው ወንድምህን እንድታስር፣ በሐሰት እንድትከስ፣ እንዲሁም እንድትገድል የሚያደርግህን ይህን ግፈኛ ህወሓት እንዲበለው። የአገር መከላከያ ሰራዊት ሆይ ያንተ ድርሻ አገር ሊወር የመጣውን የውጭ ወራሪን ሰራዊት መመከት እንጂ ወንድምህን ግደል ሲልህ አይሆንም በለው። እንደ እንስሳ ልንዳ የሚለውን የህወሓት ጄኔራሎችና የበላይ ሹሞች ላይ ጠመንጃህን አዙር እንጂ ወገንህን አትንካ፣ ሰከን በል። የሃይማኖት አባቶችና መሪዎች ሆይ ስለ እውነት ቁሙ። ገበሬዎች ሆይ መሬታችሁን ነጥቆ ለራሱ ባደረገው ህወሓት ላይ ተነሱ። ጋዜጠኞች፣ ጸሐፊያን፣ የሚዲያ ሰዎች ሆይ ስለ ህዝባችሁ፣ ስለ ሀገራችሁ ስትሉ አገራችንን የውስጥ ቅኝ ግዛት በያዛት ህወሓት ላይ ተነሱ። ምሁራኖች ሆይ በስቃይ ላይ ያለውን ወገናችሁን አግዙት። መንገዱን ህወሓትን ማፍረሻ ስልቱን ለህዝባችሁ አስተምሩ። ዘዴውን፣ መፍትሄውን፣ የተሻለ አገር መገንቢያ ሂደቱንም ጠቁሙት። ተቃዋሚ የፖለቲካ ድርጅቶች ሆይ በመካከላችሁ ያለውን ልዩነት አጥቡና በጸረ ወያኔ ትግሉ ተባበሩ። ከህወሓት የማታለያ ድራማ አትከፋፈሉ። ስለ ህዝባችሁና አገራችሁ ስትሉ ተነሱ። ወገናችሁን ምሩት፣ መንገዱን አሳዩት። ይህንን ከሰራን በኢትዮጵያ የነጻነት ፀሐይ በቅርብ ትወለዳለች ሲሉ ኦክቶበር 14 2016 ባወጡት ጽሑፍ ጸሐፊው ገልጸዋል። የዓለም ትልቁ የስደተኞች ካምፕ ዳዳባ ሊዘጋ ነው። ዳዳባ በኬንያ የሚገኘው እስከ 700 ሺህ ስደተኞችን የያዘ ካምፕ ነው። የኬንያ መንግስት ካምፑን ለመዝጋት ያሰበበት ምክንያት አልቃይዳ አሸባሪዎችን ከካምፑ እየመለመለ ነው በሚል ነው። በካምፑ በብዛት የሚገኙት ከሶማሊያ የመጡ ስደተኞች ናቸው። እነዚህ ስደተኞች በጦርና ረሃብ ወደምትሰቃየው ሶማሊያ እንዲመለሱ እየተገደዱ ነው። በተመሳሳይ በርካታ የኢትዮጵያ ስደተኞች በካምፑ ይኖራሉ። ኢትዮጵያውያኑም ወደ ሀገራቸው መመለስ እንደማይፈልጉ አስረድተዋል። የተባበሩት መንግስታት የስደተኞች ኮሚሽን እና ሌሎች ዓለም አቀፍ ድርጅቶች ውሳኔውን በጥብቅ አውግዘዋል። አሜሪካን ጨምሮ በርካታ አገሮች ውሳኔው አደገኛ መሆኑን እየተናገሩ ነው። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።